ክብርና ምስጋና ለህያው አምላካችን ይሁን የተወደዳችሁ በመጀመሪያው ክፍለ ጊዜ ጌታ ኢየሱስ ክርስቶስ ያው ነው ከሙታን ተነስቷል የሚለውን የምስራች ማዕከል ያደረጉ ውይይቶችን አድርገናል አሁንም የዚሁ የጌታችን የመናይታችን የኢየሱስ ክርስቶስን ድልነሽነት ማዕከል ካደረገው ከትንሻኤ ጋር የተያያዘውን ቀጣይ የውይይት ክፍል ነው አሁንም አብረውኝ ካሉ ወንድሞች ጋር አንስተን የምንወያየው እንግዲህ ከዚህ በፊት በነበረን ውይይት ኢየሱስ ክርስቶስ ከሙታን እንደተነሳና ዛሬም በህያውነት እንዳለ ቅዱሳት መጽሀፍት ለዚህ ምስክር መሆናቸውን ግን ሰው የቅዱሳት መጽሀፍትን ምስክርነት እና ካላስተዋለ የጌታችን የኢየሱስ ክርስቶስን ህያው እውነት በነ ቀሌውባ እንደሆነው ላያስተውለው እንደሚችል ከነዚህ ታሪኮች በመነሳት ተምረናል እንደ ጌታ ምህረት ይህን ርእስ ቀጥል ጌታ ኢየሱስ ክርስቶስ ከሙታን ተነስቷል ደሞ ቅዱስ ጳውሎስ በፊልጵስስ መልእክቱ ምራፍ ሶስት ላይ እሱንና የትንሳኤውን ሀይል እንዳውቅ ቢሆንልኝ ሞቱ ወንድ መስለው መኛለው ይላል እና የትንሳኤው ሀይል ተብሎ ተገልጧል በሀገራችንም በተለይም በዚህ እለት ከሚታወጀው አዋጅ ትልቁን ስፍራ የሚይዘው ክርስቶስ ተንሳሙታን በአብይ ሀይል ወስልጣን የሚለው ነው እና ብዙ ጊዜ ትንሳኤ ሲባል ያው በሀይልና በስልጣን መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል የማንም እርዳታ ሳያስፈልገው ጌታ ኢየሱስ ክርስቶስ ከሙታን መነሳቱን የሚያስታውሰው የምስራች ነው ከዚህ የተነሳ ሀይልና ስልጣን ስንል ምን ማለታችን ነው መለኮታዊ ሀይሉን ነው የሚያመለክተው አምላክነቱን ነው የሚያመለክተው ሞትን ድል አድርጎ ለመነሳት ያለውን ስልጣን የራሱን ጉልበት ወይም ሀይል ነው የሚያመለክተው ምን ማለት ነው የትንሣኤ ሀይል የሚለውን በደንብ ልናስተውለው ይገባል ምክንያቱም ይህ እውነት ስለኛ ኃጢአት ከተከፈለ ዋጋ ጋር በቀጥታ ስለሚያያዝ ስለዚህ በዚህ ሁለተኛ የውይይት ክፍለ ጊዜ የምንጀምረው የትንሣኤውን ኃይል በተመለከተ የተጻፈውን የወንጌል እውነት መነሻ አድርገን ስለ ክርስቶስ ሞት እንድላያደረገበት ኃይል ስልጣን ይሆናል ምን ማለት ነው ክርስቶስ በታላቅ ሀይልና ስልጣን ከሙታን ተነስተዋል ማለት ምን አይነት ሀይል እንዴት ነው የምንረዳው እንግዲህ መቼም ሀይል ሲባል ያው ቋንቋው ለሁላችንም አይምሮ የሚያመጣው ነገር አለ ለምሳሌ የጦር መሳሪያ ሀይል የኤሌክትሪክ ሀይል የነፋስ ሀይል ሌሎች ሌሎች ነገሮችን ማንስተን ስለ ሀይል እና ስለ ሀይል ምንጮች እናወራ ብንል በጣም ስፍር ቁጥር የሌላቸውን ነገሮች ልናነሳ እንችላለን የትንሳይ ሀይል ስንል ምን ማለት ነው የትንሳይ ሀይል ምን ማለት ነው ይሄ ኢየሱስ ክርስቶስ መቃብርን ድል ነሳ የሚለው ቋንቋ በቃ የሆነ እንዲ ጠርሙሶ ከመውጣት ጋር ወይም ደግሞ በሆነ ጉልበት የሆነ ገፍትሮ ከመነሳት ጋር ነው ወይም ምንድን ነው ሀይል የተንሳይ ኃይል ስለ ሌላ ኃይል ሳይሆን ሞት ስለ ተሸነፈበት ኃይል ነው የምናነሳው ና ሞት እንዴት ተሸነፈ ምንድን ነው ኃይል የሚያሰኙ የሚለውን እንመለከታለን እንግዲህ ወንድማችን ከሙሉ ቀን ጋራ በዚህ ጉዳይ ብንጓያ መልካም ነው እንዲሁም ደግሞ ወንድሞቼ በቀጣይነት ከዚህ ጋራ የተያያዘውን ሀሳብ ያው ከእነሱም ጋር እንዲሁ እያነሳ እንወያያለን ጸጋ አሁንም በጥበብና ባይምሮ ይብዛልን ይብዛላችሁ እንግዲህ ከዚህ ጋር በተያያዥነት የትንሳኤ ሀይል ስንል ምን ማለታችን ነው የሚለውን ነው አንስተን የምንነጋገረው እንግዲህ ወንድም አዲስ በዚህ ጉዳይ ስለ ትንሳኤው ሀይል ምን ማለት እንደሆነ ብታብራራ ወይም ደግሞ ሀሳብ በተሰጥበት እግዚአብሔር የተባረከ ይሁን እንደገና እግዚአብሔር ይህን እድል ስለሰጠን ስሙ ለዘላለም የተባረከ ይሁን እውነት ነው አንዳንድ በመጽሐፍ ቅዱስ ውስጥ ያሉ ቃላት የምንረዳበት መንገድ ያው ብዙ ጊዜ ከተባልበት ከተነገረበት በተለየ ይሆናል እና ሀይል የሚለው ቃል በዚህም ዘመን አሻሚ ና ሰዎች የሚጠቀሙበት መንገድ ብዙ በአውዶቹ ከተባለበት ሁኔታ ወጣ ያለ ነው ኢየሱስ ክርስቶስ በመቃብር ውስጥ እንደነበረ ያው እናውቃለን በቅዱሳት መጽሀፍት ውስጥ ደግሞም ሀይል አልባ መስሎ በድካም በውርደት እንዳለፈ የህማማቱን ሳምንት መከራ የተቀበለባቸውን እነዚያን ጊዜዎች በመስቀል ላይ ያሳለፈውንም ሁኔታ ስናይ ፍጹም ደካማ እና አቅም የሌለው መስሎ ነው የታየው አሁን በጣም አስደናቂ የሆነው ነገር እንዲህ ደካማ የተዋረደ የተናቀ በሚመስል መንገድ ውስጥ አልፎ የተገለጠው የእግዚአብሔር ሀይል ሰውን ሁሉ የሚያድን ሆኗል እንግዲህ የኃጢአት ኃይል የሞት ኃይል አለ የዚህ ዓለም ኃይል አለ እና እነዚህን ኃይላት የሰበረበት መንገድ እነዚህን ኃይላት ያሸነፈበት ኃይል እነዚህን ኃይላት የቀማበት ኃይል ግን በሱ ህይወት የተገለጠ የጽድቅ ህይወት ነው ምን ማለት ነው ይሄ ምናልባት በጌታችን በኢየሱስ ክርስቶስ ህይወት ውስጥ የተገለጠው ያ ሰማያዊ ህይወት ሰዎችን ሁሉ ስናነሳ ነበረ እንግዲህ ሀጢአት ምን ያክል የሰዎች ሁሉ ዋና ችግር እንደሆነ ማለት ከሱ ከሀጢአት ኃይል ማንም ማምለጥ እንዳልቻለ ሀጢአት ህግ ሆኖ በሁሉም ሰው ህይወት ውስጥ ከመኖሩ የተነሳ ሀጢአትን ባለማሰብ ባለመናገርና ባለማድረግ የሚኖር አንድም ሰው አልነበረም ሁሉ ሀጢአት ሰርተዋል በአንድነትም የማይጠቁም ሆነዋል ተብሏል ኃጢአት ኃይል ስለሆነ ነው ሁሉም ሰው ከኃጢአት መላቀቅ አልቻለም እና እንዲህ በተበላሸ ዓለም ውስጥ ግን ጌታችን ኢየሱስ ክርስቶስ በፍጹም ንጽህና ኃጢአትን ባለማሰብ ኃጢአትን ባለመናገር ኃጢአትን ባለማድረግ ከዚህ ዓለም በተለየ ከሰዎች ሁሉ በተለየ ሁኔታ በዚህ ዓለም ላይ ተመላልሷል ያ በእርሱ ባህሪ ውስጥ የተገለጠ የጽድቅ ህይወት ያ በእርሱ አገልግሎት ውስጥ የተገለጠ የጽድቅ ህይወት ፍጹም እግዚአብሔር ደስ የተሰኘበት እና ከሰው ልጆች ሁሉ እግዚአብሔር ያጣውን ከሰው ከወደቀበት ጊዜ ጀምሮ ሰዎች በምድር ላይ በሚኖሩበት ዘመን ሁሉ ከሰው ልጆች የጠፋውን እግዚአብሔር የሚፈልገውን ያንን የጽድቅ ህይወት ሰው በመሆን የእግዚአብሔር ልጅ በዚህ ዓለም በመመላለስ አሳይቷል እግዚአብሔር ደስ የተሰኘበት አንድ ህይወት ተገኝቷል ማለት ነው እግዚአብሔር ደስ የኃጢአት ኃይል የሌለበት ኃጢአትን ያላደረገ ኃጢአትን ያልሰራ አንድ ጻድቅ በምድር ላይ ተመላልሷል የእኛን ስጋ በመልበስ ሰው በመሆን ስለ እኛ የተገለጠው የእግዚአብሔር ልጅ ኢየሱስ ፍጹም ቅዱስ ፍጹም ንጹህ ፍጹም እውነተኛ ያ እግዚአብሔር ደስ የተሰኘበት ህይወት ነበረ በዮርዳኖስ ሲጠመቅ ደግሞ በመለወጥ ተራራ ላይ በሰው ልጆች መካከል እግዚአብሔር አብ እርሱን ሲመለከተው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ተናገረ እንግዲህ ያ ህይወት ኖሮ በመስቀል ደግሞ ስለኛ ኃጢአት ሞቶ ወደ መቃብር የወረደው ጌታ በመቃብር ውስጥ ሊኖር በመቃብር ውስጥ በስብሶ ሊቀር አልቻለም በታላቅ ኃይል ተነስቷል አሁን ስለ ኃይል እያወራን ስለሆነ ማለት ነው እና የሁሉም በጽድቅ በተወሰነ በጽድቅ መንገድ የኖሩ ሰዎች መቃብር በምድር ላይ አለ የዳዊት መቃብር በምድር ላይ አለ በሐዋርያት ስራ በመጀመሪያው ክፍል ውይይታችን ስናነሳ እንደነበረው በሐዋርያት ስራ መጽሐፍ ውስጥ ዳዊት እንደተቀበረ እንደሞተም መቃብሩን በእኛ ዘንድ አለ ይላል ሐዋርያው ጴጥሮስ በስብከቱ ውስጥ ምን ማለት ነው መቃብር ዳዊትን ይዞ አስቀርቶታል በኃይል ሊነሳ አልቻለም አብርሃምን መቃብር ይዞ አስቀርቶታል ሞትን ድል አድርጎ ሊነሳ አልቻለም ሌሎች በእግዚአብሔርን ያገለገሉ በቅዱሳት መጻሕፍት ውስጥ የተጻፉ የእምነት ሰዎችን ብናነሳ ሁሉንም መቃብር ይዞ ከመቃብር በታች ሆነዋል ግን አሁን መቃብር ሊይዘው ያልቻለ ከመቃብር በታች ሊሆን ያልቻለ ሞት ይዞ ሊያስቀረው ያልቻለ አንድ ቅዱስ ግን አለ እርሱም ኢየሱስ ነው እርሱ ከሙታን የተነሳበት የኃይል የቅድስና ኃይል ነው የጽድቅ ህይወት ኃይል ነው ከሙታን መነሳቱ ማለት ነው ከዚህ ጋር ተያይዞ ነው የጌታ የኢየሱስ ክርስቶስን በሀይል መነሳት ልናየው የሚገባው ቅድምም ስታነሳው እንደነበረው አሴ ሐዋርያው ይሄንን ጳውሎስ በፊልጵስዩስ መልእክት ምዕራፍ 3 ላይ አንድ ያነሳው ሀሳብ አለ በተለይ ስለ ክርስቶስ እና በክርስቶስ ባገኘው ነገር ያንን ህይወት ከምንም ነገር ጋር እንደማያነጻጽረው በተናገረበት አውድ ውስጥ እንደዚህ ይላል አሁን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ የውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ ስለ እርሱ ሁሉን ተጎዳው ክርስቶስንም ማገኝ ዘንድ በክርስቶስ በማመን ያለውን ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከህግ ለኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ እርሱንና የትንሣኤውን ሀይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሳኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ብሎ ይሄ የትንሣኤው ኃይል የሚለውን ቃል ተጠቅሟል ምናልባት ይሄንን ዛሬም በተለያየ አይነት መንገድ እንሰማዋለን የትንሣኤው ኃይል ኃይል የሚለውን ግን የትንሣኤውን ኃይል የሚለው እርሱ የትንሣኤውን ኃይል ልለማመድ የምችለው በመዝሙር አይደለም የትንሣኤውን ኃይል የምንለማመደው በተለያየ አገልግሎት ስፍራ በምናከናውናቸው ድርጊቶች አለ የትንሣኤውን ሀይል መከራ በመቀበል ውስጥ ስለ ክርስቶስ ወንጌል በጽድቅ በመኖር ውስጥ ሳልፍ የትንሣኤ ሆነ ኃይልን ለማመድ ነው የሚለው ሐዋርያው ጳውሎስ ማለት ነው ኢየሱስ የተመላለሰበት የያየ ጽድቅ ህይወት ሞትን ከሙታን መካከል ለመነሳት ኃይል የሆነው ያየ ጽድቅ ሕይወት የያየ ቅድስና ነው የሚለውን ማንሳት እንችላለን ከትንሣኤ ኃይል ጋር ተያያዘ በዚህ ሀሳብ መጨመር የምፈልገው ሀሳብ አለኝ ታስታውሱ ከሆነ በሐዋርያ ሥራ ምዕራፍ 3 ላይ ሐዋርያ ጴጥሮስ ያንን ሽባ መፈወሱን ተከትሎ ሰዎች ትንግርትና መደረቅና መገረም ተሞልቷቸው ወደ ዮሐንስና ወደ ጴጥሮስ የሮጡበት ሁኔታ እና እና በኋላ ላይ ግን የህዝቡን ወደዛ ወደ እነሱ መምጣት የተመለከተው ጴጥሮስ ማለት በእነሱ አንዳች የእምነት አቅም ወይ አንዳች ኃይል ነገሩ የተከናወነ እንዳይደለ ነገር ግን ይሄ ሰው አሁን ደና የሆነው በኢየሱስ ክርስቶስ እንደሆነ በተናገረበት ክፍል ማለት ነው ግን እዛ ጋር ክርስቶስን የገለጠበት መንገድ አለ ጴጥሮስ እና ምንድን ያለው ምዕራፍ 3 ቁጥር 14 ላይ እናንተ ግን ቅዱሱን ጻዱቁንም ክዳችሁ ነፍሰ ግዳዩን ያን በርባንን መምረጣቸው ማለት ነው እና ኢየሱስን እዚ ጋር ቅዱስና ጻድቅ አድርጎ ነው ያቀረበው ማለት ነው እንደምናውቀው ጌታችን ኢየሱስ ክርስቶስ በመስቀል ላይ መሰቀሉ ስለ ሁላችን ኃጢአት ሊጠየቅ ነው መስቀል ላይ ወጣው ማለት እሱ ስለ ሀጢአታችን ይጠየቅ እንጂ እሱ በግሉ የሚጠየቅበት አንዳች ማጥያት የለም እና የሱ መስቀል ላይ መሞት እዳችን ከመክፈል ጋር የተያዘ እንደሆነ ቅድም ጀምሮ እየተነጋገርን ያለ ነው እና ጌታችን ኢየሱስ ክርስቶስ ኃጢአታችን በመስቀል ላይ ተሸክሞ በመስቀል ላይ ሞተ ወደ መቃብር ወረደ ግን ይሄ ቅዱሱ ይሄ ጻድቁ ጌታ ስለ ሁላችን ኃጢአት ሆኖ በመስቀል ላይ ሞቶ መቃብር ውስጥ ቢቀበርም ቅድም እንደተመለከት ነው ሞት እሱን ማስቀረት አልቻለም ምክንያቱ ምንድ ነው ብለን ስንመለከት እሱ ጻድቅ ነው በሰማይም በምድርም ወይም በምድር ላይ ካሉ ከየትኛውም ሰዎች በልይነት እግዚአብሔር የሚመለከተውና ፍጹምና ንጹህ ጻድቅ ሆኖ በእግዚአብሔር ቤት የተገኘ ኢየሱስ ክርስቶስ ብቻ ነው በማንነቱ ማለት ነው ምክንያቱም ኢየሱስ ክርስቶስ ፍጹም ሰው ነው ስንል በማን ነው በእግዚአብሔርም በሰው ነው ምንም አይነት ኃጢአት በሰብናው በመንፈሱ በአእምሮ በልቦናው አንዳች ማጥያት የለበትም ኢየሱስ እና ለዛ ነው ቅዱስ ጴጥሮስ ሲናገር ቅዱስ መበስበስን ያይ ዘንድ አትሰጠው ወይንም አትተወም ነው ያለ ምክንያቱም በመቃብር ውስጥ ያለው ኢየሱስ ጻድቅና ቅዱስ ነው ስለዚህ ኢየሱስ ክርስቶስ ከሙታን መነሳት የኢየሱስ ክርስቶስን ጻድቅነት ያረጋግጣል ማለት ነው ቅዱስነቱን ያረጋግጣል ማለት ነው ምክንያቱም ቅዱስ ባይሆን ምክንያቱም ቅዱሳን ቅዱሳን ብለን የምንጠራቸው በብሉይ ኪዳን እኮ አሉ እና አብርሃምም እነ ዘካርያስም በእግዚአብሔር ፊት ጻድቃን ተብሎ ተጠርተዋል ግን በኢየሱስ ክርስቶስ መጠን አደለም ጻድቃን የተባሉት በኑሮ በማንነቱ ክርስቶስ ፍጹም ሰው ነው ፍጹም ኃጢአት አልባ ነው እና ቅዱሱ ተብሏል ጌታ ራሱ በድንግል ማርያም አጽኖስ እኮ ወይም መልአኩ ገብርኤል ሲናገር ቅዱሱ የእግዚአብሔር ልጅ ይባላል ነው ቅዱሱ ነው ስለዚህ ኢየሱስ ክርስቶስ ከሙታን መነሳቱ ምንድን ነው የሚያሳዊ እግዚአብሔር እሱን በኃይሉ ማስነሳቱ የኢየሱስ ክርስቶስን ቅዱስ መሆን እሱ ኃጢአት አልባ መሆኑን እሱ ኃጢአት የሌለበት ንጹሐ ባሪ ፍጹም ሰው መሆኑን ያረጋግጣል ምክንያቱም እግዚአብሔር የእሱን ቅዱስን ያረጋገጠው እሱን ከሙታን በማስነሳት ነው የእሱ ከሙታን መነሳት ያው በሰዎችም በኩል ኢየሱስ ክርስቶስ እንዲሰቀል ቢያደርግም ሰይጣን በክርስቶስ መሰቀልም እኮ ያው ሰይጣንም ተሳስቷል ብለን እናምናለን እሱ እንደ ማንኛውም ሰው አስመስሎ ወይም እንደ ማንኛውም ሰው መስሎት በአመፀኞች በኩል እንዲሰቀል አድርጓል ስለዚህ የሰይጣን መሳሳት የክርስቶስንም ጻድቅነት ትንሣኤ ያረጋግጣል ምክንያቱም የእሱ ውልቅና ሙሉ የተገፈፈው በትንሣኤ ነው ቆላሲስ ላይ ነው የሚለዋል ድል የሚለው በቃ ድል ተነሳ ማለት የክርስቶስ ከሙታን መነሳት እሱ ምክንያቱም ቢሆን ኖሮ እሱ ማለት ግን ልጄ ቅዱስ ነው ል የጻድቅ ነው ልጄ እንደናንተ አደለም እንደኔ ነው ብሎ እግዚአብሔር ሲያረጋገጥ ከሙታን ያስነሳው ሰይጣንን ግን ከልቅናው የገፈፈው የገፈፈው ጽድቁን ማለት ጻድቅ ነው ትክክለኛ ነው ስለዚህ ትክክለኛ ፍርዱ እንዴት ገለጠ ልጁን ከሙታን በማስነሳት እና ደግሞ በአመፃ ደግሞ ያስገደለውን ሰይጣንን ደግሞ እግዚአብሔር ከልቅና ሲገፈው እናያለን ምንድን ነው ያው እንግዲህ ሲያየው ያው እንደ ሰው ሊመስለው ይችላል ብዙ ጊዜ ሞክሯል ወጌታ ለመፈተን በተለምዶ ገዳመ ቆሮንቶስ በምንለው ስፍራ ከአንድም ሶስት ጊዜ ሲፈትነው እናያለን ከዛም በኋላም በዙሪያ በነበሩ በጻፍ ፈሪሳውያን በዛ በመቅደሱ ዙሪያ በህዝብ ዙሪያ የተለያየ አመፅ እያስነሳ ኢየሱስ ክርስቶስን ሲፈትን እንመለከታለን ግን የመጨረሻ ግን መስቀል ነው ቅድም ሐዋርያው ጴጥሮስ ነግሮናል በክርስቶስ የተፈጸመ እንደ እግዚአብሔር የቀደመ እውቀትና እንደ እግዚአብሔር ሀሳብ የተፈጸመ ነው የመጨረሻ ስተቱ ማለት ነው ሰይጣን ብዙ ጊዜ ይሳሳታል ግን የመጨረሻ ግን ሊሳሳት በማይገባ ሁኔታ በክርስቶስ ላይ አመፃ አስነስቶ ነው እንዲገደል ያደረገው የእግዚአብሔር የቀደመ እውቀት ቢሆንም ማለት ነው ስለዚህ እግዚአብሔር ጽድቁን ተጠቅሞ እሱን ከልቅና ገፈፈ ኢየሱስን ግን ከሞታን በማስነሳት ይሄ ልጄ ነው ይሄ እንደናንተ አደለም እሱ እንደኔ ነው በማለት እሱን ከሙታን በማስነሳት የክርስቶስን ጽድቅ እግዚአብሔር አረጋግጧል መልካም ክብር ለአምላካችን ይሁን መልክቱ እንደሱ ነው ጊዜ ተጨማሪም ካለው ወንድሜ ያቻለው በዚህ ጉዳይ ላይ ያክላል ወንድሜ የሙሉ ቀን እንግዲህ በኋላነት በዚህ ውስጥ ኢየሱስ ክርስቶስ ሞትን ያሸነፈበት ኃይል የቅድስና ኃይል ነው የሚል መልእክት ነው መልእክቱ አይደል ጳውሎስ በዚህ በሮሜ መልእክቱ ስለ ወንጌል ባብራራበት ክፍል እግዚአብሔር አስቀድሞ በነብያት አንድ በት ወይም በነቢያት ምስክርነት ተስፋ እንደሰጠው ለእግዚአብሔር ወንጌል ተለየ ይላል ካለ በኋላ ወንጌሉን ሲያብራራ ይህም ወንጌል በስጋ ከዳዊ ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳ ስለተነሳ በሀይልም የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው እርሱም ኢየሱስ ክርስቶስ ነው ይላል በዚህ ክፍል ውስጥ ጌታ ኢየሱስ ክርስቶስ በሀይል እግዚአብሔር ልጅ ሆኖ ተገልጧል ይለናል በሀይል እግዚአብሔር ልጅ ሆኖ ተገልጧል ማለት ይሄ ከተፈጥሮ ስርዓት ላቅ ባለ ሁኔታ ማንም ተራ ሰው ሊያደርገው የማይችለው ሊሆነው የማይችለው ማድረግም መሆንም የማይችለውን ሆኖ ነው የተገለጠው ያ ማለትም ማለት ነው እንግዲህ ቅዱስ ገብርኤል ለድንግል ማርያም ባበሰረው ምስራት ውስጥ ከአንቺ የሚወልደው ቅዱሱ የእግዚአብሔር ልጅ ይሆናል ብሎ ሲናገር ቁጥር 3 ላይ ይሄንን ከማለቱ በፊት ግን መንፈስ ቅዱስ ወደ አንቺ ይመጣል የሉልም ሀይል ይጸልልሻል ስለዚህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ነው ይሄ ቅዱሱ የእግዚአብሔር ልጅ እንደው ዝም ብሎ አንዳንድ ጊዜ በትግልም ጽድቅ እናደርጋለን አይደል ለምሳሌ ስጋ የሆነ ነገር ይፈልጋል ደግሞ በአይምሯችን ህግ ደግሞ የእግዚአብሔር እውነት ይስበናል በዚህ ትግል ውስጥ ሆነን ጳውሎስ እንደተናገረው ራሳችንን እየጎሰም ልናስገዛ እንችላለን በዚህ መንገድ የሚሆነውን አይነት ጽድቅ አይደለም ጌታ ኢየሱስ ክርስቶስ ፈጸመ እያለን ያለው በመጀመሪያ ደረጃ ይሄ በጣም መስተዋል አለበት አንዳንድ ጊዜ ሰው ላለመሳደብ አፉ ሊለጉም ክፉ ላለማሰብ በአንዳንድ መልካም ሀሳቦች አይምሮ ለመሙላት ሊታገል በስጋ ፈቃድ ላለመፈተን በጾምና በተለያየ ነገር ራሱን በመግታት ጽድቅ የሆነው ነገር ለማድረግ ሊታገል ይችላል ከዚህም የተነሳ ጻድቅ ልንለው እንችላለን ለምሳሌ አንጻራዊ ጽድቅ በተመለከተ ጻድቃን ናቸው ወይም ጻድቃን ነበሩ ተብለው የተጠቀሱ በጣም ብዙ ሰዎችን በብሉይም በአዲስም ኪዳን እናያለን እነዚህ አንጻራዊ ጽድቆች ከምን ጋር ነው በጊዜው ከነበሩ ከብዙ ሰዎች በተለየ ሁኔታ ግዚአሔር መንገድ ከመከተላቸው ለእውነት ከመታዘዛቸው ከአብርሃም ጋር ካያያዝ ነው ደግሞ ጽድቅን በእምነት ከመከተሉ ጋር ተያይዞ ጻድቅ ተብሎ መጠራቱን እናያለን እንደዚህ አይነት አንጻራዊ ጻድቅ አይደለም ጌታ ኢየሱስ ይሄ በትግል ከሚሆነው ጽድቅ ጋር የተያያዘ ማንነት አይደለም ያለው ነው የእሱ ንጽህና ማለት ኃጢአትን ሊያደርግ አይችልም እኮ ነው የሚለው የእግዚአብሔር ቃል ክፉን ሊያደርግ አይችልም ነው አለመቻል ማለት በቃ አይችልም ባህሪው አይፈቅድለትም ለምሳሌ ከዚህ በፊት በተለያየ አጋጣሚ እንደ ምሳሌ ማነሳው ነገር አለ እንግዲህ ሌላ ምሳሌ እስካገኝ ድረስ ለምሳሌ ይሄ መጽሐፍ ቅዱስ ነው ምግብ በሌለበት ቤት ውስጥ ተዘግቶብኝ ሁለት ሶስት ቀን እንድቀመጥ ብገደድ ረሃ በጣም ቢጎዳኝ መቼም ሌላ አእምሮ ችግር ከሌለብኝ በቀር ይሄንን እንዲየገመጥኩ መብላት አልችልም አላመጬም አልጠውም ይሄንን ለመብላት ወይ አይጥ ወይ ሌላ ፍጥረት መሆን አለብኝ ለባህሪያ አይስማማም ማለት ነው እንደ ግንደ ቆርቆር የእንጨት ክፍል ልበላ እንደ አይጥ ይህንን የሶፋ ክፍል መብላት አልችልም ባህሪያ አይፈቅድም ይሄንን ለመብላት አልጎመጅም በሌላ ቋንቋ ቢረበኝ ይሄንን ለመብላት አልጎመጅም ማልጎመጀው ለምንድነው ነው ይሄኛውን መጎምጀት አልችልም በቃ ከተፈጥሮ ጋራ አይስማማም ማለት ነው እርሱ ኃጢአት ሊያደርግ አይችልም በኃጢአትም አልተፈተነም ወይም ደግሞ ከኃጢአት በቀር እንደኛ የተፈተነ የሚለው ቃል የኃጢአት ዝንባሌና ስሜት የሌለው ፍጹም ንጹህ ከውስጡ ከማንነቱ ከባህሪው አኳያ ቅዱስ መሆኑን ያሳያል ይሄም ደግሞ የእግዚአብሔር ልጅነቱን ነው የሚያሳየን ምክንያቱም እግዚአብሔር ቅዱስ ነው የያው እግዚአብሔር ልጅ ቅዱሱ ተብሎ ተጠርቷል ይሄ ቅዱሱ መንፈስ ቅዱስ በድንግል ማርያም ማህፀን ከሰራው ስራ የተነሳ እርኩሰት ያልተዋሃደው ወይም ደግሞ ያላለፈበትን አካል መንፈስ ቅዱስ ከማጥራቱና ያንን ገንዘብ ከማድረጉ የተነሳ ምንም ጌታ ኢየሱስ ፍጹም ሰው ቢሆንም ግን ኃጢአትን በምንም ተአምር ሳይወርስ በመንፈስ ቅዱስ ግብር ከድንግል ማርያም እና በባህሪ ውስጥ ድካም የሌለበት ነው ያ ማለት ማለት ነው እንደኛ ታግሎ አይደለም ከኃጢአት ጋር ታግሎ አይደለም የሚቆመው እንደኛ በምኞት ተፈትኖ ውስጡ ባለ የብልቶች አመፃ ተቸግሮ የኖር አይደለም ይሄንን አያውቀውም ምክንያቱም ከማንነቱን ንጹህ ስለሆነ ከዛ ባሻገር በመጀመሪያው ክፍለ ጊዜ ውይይታችን እንዳነሳ ነው እነ ቀሊዮጳ ለኢየሱስ ክርስቶስ የነገሩት ነገር ምንድን ነው በሰውም በእግዚአብሔርን ፊት በቃልም በስራ ፍጹም የሆነውን ቅዱስ የሆነውን ይቤዣናል ብለን ያሰብነውን ገደሉት ነው ሲሉ የነበረው ያ ማለት ማለት ነው በሰውም በእግዚአብሔርን ፊት ቅዱስ የሆነ በስራም ሆነ በሀሳብ በነገር ሁሉ ቅዱስ የሆነ መሆኑን ይነግረናል እንግዲህ ይሄ ቅዱስ በቃ ቅዱስ ነው ቅዱስ ነው ማለት በባህሪ ውስጥ አመፃ የለም በትግል ቅዱስ ለመሆን የታገል አይደለም ወገቡን በሰንሰለት አስሮ ደረቱን እየደቃ እንደው እግዚአብሔር ወይ ቅርበለኝ እያለ ሲያጠፋም ንስሐ እየገባ የተቀደሰ አይደለም እንደ ሰው ምክንያቱም ይቅርታ በመሰረቱ ጌታ በአባቱ ፊት ብዙ ጸሎት እንዳደረገ እናያለን ከኃጢአት ጋር ተያይዞ ስለራሱ ራሱ ያቀረበው አንዳች ነገር የለም ይሄ ዕብራውያን ሰባትም ላይ ተገልጧል ይቅር በለኝ ሊል አይችልም ማረኝ ሊል አይችልም ባክ መንግስትህን አውርሰኝ ብሎ ሊያለቅስ ሊጮ አይችልም በቃ የለበትም ማለት ነው በዚህ ጉዳይ ያ ማለት ባህርያዊ የሆነ ንጽህና አለው ማለት ነው እንግዲህ ይሄ ጌታ ከባንነቱ ጀምሮ ንጹህ ነው ቅዱሱ የእግዚአብሔር ልጅ ነው ኃጢአት የለበትም ይሄ የእግዚአብሔር ልጅ በዚህ ማንነቱ ኃጢአትን ባሸነፈ ማንነት ነው በምድር ላይ የኖረው ከዛ ሲቀጥል ግን በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ የሚለው ቃል የእግዚአብሔር ልጅነቱ የታየባቸውን የኃይል እንቅስቃሴዎችን ያሳያል ለምሳሌ ጌርጌሴኖን የነበረውን አጋንንት ሲጫወትበት የነበረውን ሰው ጌታ ኢየሱስ ለመርዳት ሲመጣ በሱ ውስጥ የነበሩት መናፍስት ወይም አጋንንት የሆኑ ኃይላት እንግዲህ ከዛ ሰውዬ ወጥተው ሁለት ምናምን አሳማዎች ውስጥ ነው የገቡት ሁለት አሳማ መሸከም አቅቷቸው ይዘቸው ወደ ባህር ነው የሰጠሙት እንግዲህ በአንድ ሰው አናት ላይ ተሰግስገው የነበሩ አጋንንት ናቸው ነዛ ነዛ መናፍስትን ጌታ ኢየሱስ ክርስቶስ ሊገስት ሲመጣ ቅዱሱ የእግዚአብሔር ልጅ ልታጠፋን መጣ ከአንተ ጋር ምን አለን ሲሉ ነው የተደመጠው ያ ማለት ማለት ነው ብለን ስናይ ኃይሉን ነው የምናየው በባህር ላይ ሲራመድ መለኮታዊ ኃይሉን ነው የምናየው አላዛርን ውጣ ከመቃብር ሲል መለኮታዊ ኃይሉን ነው የምናየው አልጋን ተሸከምና ሂድ ሲል መለኮታዊ ኃይሉን ነው የምናየው እንትፍ ብሎ እንዲለውሶ ሂድና ታጠበሰ ልዩም ብለው ሲናገረው ያም ሰውዬ ሊታጠበ ሄደው እያየ ሲመጣ መለኮታዊ ኃይሉን ነው የምናየው ይሄ ጌታ ኢየሱስ ክርስቶስ በተራ የሰው አቅም ሊሆኑ የማይችሉ ነገሮችን መለኮታዊ በሆነው ኃይል እንደ እግዚአብሔር ልጅነቱ አድርጓል ግን ወደ ኢየሱስ ክርስቶስ ትንሣኤ ስንመጣ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ ይለዋል አሁን በስጋ ከዳዊት ዘር ተወልዷል በስጋ ከዳዊ ዘር ተወለደ የሚለው ቃል ፍጹም ሰውነቱን ነው የሚያሳየው የዳዊት ልጅ መሆኑን ነው የሚያሳየው የዳዊት ልጅ የሆነው ኢየሱስ ሞቶ አልቀረም ዳዊት በዝማሬው ቅዱስህ መበስበስን ያይዘንድ አትሰጠውም ብሎ ተናግሮ እንደነበረ እንዲሁ እሱ መበስበስን አላየም ለምንድን ነው ያለበሰበሰው ቅዱስ ስለሆነ ቅድም አንስታችሁታል ሞት እሱ እንዲይዘው አልቻለም ለምንድን ነው ያልቻለው አብርሃምን እኮ አበስብሷል ሞት ዳዊትን እኮ አበስብሷል ሞት እንደውም ጴጥሮስ በምስክርነቱ እንደ ይሄን እንኳ ፈቀዱልኝ ይሄው አጥንቱ እስካሁን ይጎበኛል በማለት የዳዊት አጽም እስከዛን ዘመን ድረስ እንደሚጎበኝ ተናግሯል ም ከዚህ በፊት እንደ ምስክርነትም በአጋጣሚ የዳዊት አጽም ያለበትን አጥንት ያለበትን ሳጥን ደጋግሜ ማየት እድሉ ነበረኝ እስካሁን ድረስ በሳጥን ተቀምጧል ያኔ ጴጥሮስ እንደ ፍቀዱልኝ ይኸው አጥንቱ በእኛ ዘንድ አለ እንዳለ እኔም ራሱ በዚህ ዘመን ከ200 ዘመን በኋላ እኔም አይቸዋለሁ አጥንቱ እዚህ ቦታ ነው ያለው ለማለት እድሉን አግኝቻለሁ ዛሬ ወደ እስራኤል የሄዱ ሰዎች ሁሉ የዳዊት አጽም ያረፈበትን ወርቀ ዘቦ የለበሰ አንድ ረዘም ያለ ሳጥን አጥንቱ የተቀመጠበትን ሳጥን ይዳስሳሉ ስለዚህ ዳዊት ስለ የተናገረው ማለት ነው ምክንያቱም ዳዊት በስብሷል አጥንቱ እስካሁን ድረስ ይታያል ስለማን ነው የተናገረው የዳዊት ልጅ ስለሆነው እግዚአብሔር ግን በመንፈስ ቅዱስ በኃይልም ስላስነሳው እና አሁን በአብቀኝ ስላለው ስለ ኢየሱስ ክርስቶስ መነገሩን የዳዊት ጌታም የዳዊትም ልጅ ስለሆነው መናገሩን ይናገራል ይሄንን ስና ኢየሱስ ክርስቶስ ከሙታን የተነሳው የማይገባውን ለሱ በጭራሽ የማይገባውን ስለተቀበለ ነው እግዚአብሔር ነው ከላይ ሆኖ ያየው ጴጥሮስ እንደተናገረው እርሱ ኃጢአትን አልሰራም በአፉም ተንኮል አልተገኘበትም ሲሰድቡት መልሶ አልተሳደበም መከራንም ሲቀበል አልዛተም ግን በጽድቅ ለሚፈርደው ለአባቱ ራሱን አሳልፎ ሰ ይላል ስለዚህ እግዚአብሔር ከላይ ሆኖ ሲመለከት ግፍ የተፈጸመበት ልጁን አየ ምክንያቱም ሞት የኃጢአት ደሞዝ እንጂ የጻድቃን ዋጋ አይደለም ወይም ደግሞ የትክክለኛ ንጹህ ጻድቅ ስንል ቅድም እንዳልነው እንደ አንጻራዊ እንዳናየው በጭራሽ አይታይም እሱ ከየትኛውም ጻድቅ ጋር አይነጻጸርም በሰው ልጅ ታሪክ ውስጥ ከታዩ ከነሄኖክም ጋር ቢሆን ከነኤልያስም ጋር ቢሆን ከነሙሴም ጋር ቢሆን ሌላው ቀርቶ ከእናቱም ጋር ቢሆን ከድንግል ማርያምም ጋር ቢሆን ነፍሴ ጌታን ታከብረዋለች መንፈሴን በመድሃኒቴ ሀሴት ታደርጋለች ነው ያለችው ስለዚህ የእርሷም ጭምር መድኃኒት ነው ጌታ ኢየሱስ ክርስቶስ ስለዚህ የእሱ ማደሪያ ለመሆን በጌታ የተመረጠች በመንፈስ ቅዱስ አሰራር የጸነሰችው እናቱ እንኳ መድኃኒቴ ያለችው ለእሷ ጭምር መድሃኒት ነው ካል እንግዲህ ጌታ መድኒት የማይሆነው ማንነት ከየት ይመጣል ከየት ሊመጣ ይችላል ድንግል ማርያም መድሃኒቷ ሆኖ ኢየሱስ ተገኝቶ በመድሃኒቴ ብላ ከተናገረች ምንድን ነው ከዚህ የተለየ ፍጥረት ከት ነው ሊመጣ የሚችለው ይህን ስናስተውል ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት ኃይልና ስልጣን ንጽህ ነው እግዚአብሔር ኢየሱስን ከሙታን ሲያስነሳው አይሁድ እንዳሉት ወንጀለኛ እንዳልሆነ አይሁድ እንዳሉት ሀሳዊ መሲ እንዳልሆነ አይሁድ እንዳሉት ህግ ተላላፊ እንዳልሆነ ቅዱስ መሆኑን እግዚአብሔር ለዚህ ዓላማ የላከው መሆኑን አረጋግጦ ከሞት አስነስቶታል አንዳንድ ጊዜ የመጽሐፍ ቅዱስ ጥቅሶችን ወደ አንድ አቅጣጫ የመለጠጥ ችግር ስላለብን ለምሳሌ ዮሐንስ 10 ቁጥር 17 ላይ ነፍሴን አነሳት ዘንድ ላኖራት ስልጣን አለኝ አነሳት አለው አኖራት አለው ከእኔ ማንም አይወስዳትም ያለውን ቃል ከተነገረበት አውድ ውጪ ስናስበው እዚጋ ደግሞ እግዚአብሔር አስነሳው ከሚለው ነገር ጋር ሊምታታብን ይችላል ግን መለኮትን ነው የምናየው በክርስቶስ ትንሣኤ ውስጥ የአምላክን ወይም የመለኮትን ስልጣን ነው የምናየው የክርስቶስን ሞት ደግሞ ስንመለከት በስጋ ሞቷል በመንፈስ ግን ሕያው ነው ጌታ ኢየሱስ ይሄ ጌታ መለኮት ስለሆነ በመንፈስ ሕያው ነው በስጋ ስለኛ አጥያት ራሱን አሳልፎ ሰጥቶ ሞቷል ጌታ ኢየሱስ ክርስቶስን እግዚአብሔር አብ ነው ያስነሳው በመንፈስ ቅዱስ በኃይል አስነሳው ማለት ስልጣንን ዳኝነትን ለአባቱ ሰጥቶ ስለ በእግዚአብሔር ችሎት ነው የክርስቶስ ሞት ጉዳይ የታየው እና በጣም ግልጽ በሆነ ቋንቋ ቆላሲስ ሁለት ላይ እንደተጻፈው እግዚአብሔር አየ ያው በስልጣኑ ተጠቅሞ በሞት ላይ ስልጣን ያለው ዲያብሎስ ይህንን እብራውያን ምዕራፍ ሁለት ቁጥር 15 ላይ ጳውሎስ ይናገራል በሞት ላይ ስልጣን ያለውን በሞቱ እንዲሽር ይኸውም ዲያብሎስን ነው ስለሚል እስከዚህ ቅጽበት ድረስ በሞት ላይ ስልጣን የነበረው ዲያብሎስ ነው ስለዚህ እሱን ደግሞ በሞቱ ነው ስልጣኑን የነጠቀው ያ ማለት ቆላሲስ ሁለት ላይ ስልጣኑን ገፎ ከመንገድ አስወግዶታል ይላል ስለዚህ ያ ማለት ማለት ነው በሙታል ላይ ወይም በሞት ላይ የነበረው መብት አሳጣው ማለት ነው እንደውም እኮ ዮሐንስ ወንጌል ምዕራፍ 12 ቁጥር ሰላ0 ላይ የዚህ ዓለም ፍርድ ደርሷል አሁን የጨለማው ስልጣን ነው ካለ በኋላ የዚህ ዓለም ፍርድ ደርሷል ሲል እናየዋለን ያ ማለት ምን ማለት ነው ብለን ስናይ በሚታይ ሁኔታ በኢየሱስ ክርስቶስ ላይ ነው የተፈረደው ኢየሱስ ክርስቶስ ነው ወደ መስቀል ሄደው ግን በስልጣኑ ያለ አግባብ የተጠቀመውን ጠላትን ከመንገድ ለማስወገድ ግን እግዚአብሔር ጣልቃ ገብቷል እልቅናውን ገፎ አስወገደው በሞት ላይ ስልጣን ያለውን አስወገደው ስለዚህ ኢየሱስ ክርስቶስን ደግሞ ከሙታን አስነሳው ይሄ የቅድስናውን የንጽህናውን የክርስቶስነቱን የእግዚአብሔር ልጅነቱን እውነት ያሳያል እና ስልጣን ብለን ስንናገር የትንሣኤ ኃይል ብለን ስንናገር ኢየሱስ ክርስቶስ ሞትን ድል ያደረገበት ኃይል ንጽህና ነው ቅድስና ነው እንደ ቅድስና መንፈስ ነው ሌላው ቀርቶ እኛ ራሱ በክብር የምንነሳበት ኃይል እኮ ቅድስና ነው የግላችን አይደለም እንጂ የእሱ ጽድቅ ተቆጥሮ ልናደል በዚህ አደለ እኛ ሆነን የምንነሳው ይሄ ለፍርድ የሚነሳውን ለዘላለም ሞት የሚነሳውን ማንነት ሳይሆን በጌታችን በኢየሱስ ክርስቶስ መምጣት በጌታ ሆነው ያንቅላፉ በጌታ ሆነን በህይወት ያለ ነው ተለውጠንና ከብረን ጌታን በአየር ለመቀበል የምንሄድበት እውነት እኮ ጽድቅ ነው ምክንያቱም ማንም እኳ አደለም ጌታን በአየር ለመቀበል የሚሄደው ቃሉ የሚናገረው ይሄንን እውነት ስለሆነ ከዚህ የተነሳ ቅድስና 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 የሚለውን ሀሳብ በደንብ ማስመር ያስፈልጋል ኢየሱስ ሞትን ድል አድርጎ የተነሳው ቅዱስ ስለሆነ ነው የትንሣኤው ኃይል ነው አሁንም ከጌታ ጋር በዘላቂነት የሚያስቀጥለን የሚያኖረን ንጽህና ነው ያ ንጽህና ማለት ደግሞ የግላችን ሳይሆን እኛ ከእርሱ ያገኘ ነው በእርሱ የተቆጠረልን ነው እሱ ግን በባህሪው ከባህሪው የኖረውና የሚኖረው ማንነት ነው እና የቅድስና ኃይል ይሄ ነገር ከማድረግ አቅም ጋር አይደለም የተገናኘው በጽድቅ ከመኖር ጋር ነው የተገናኘው እና በእውነት ይሄ ካልገባን ይሄ ፍዝ ከሆነብን ክርስቶስ ስለ ኃጢአታችን መሞቱን አንረዳውም ስለ ጽድቃችን መነሳቱም ብዙ ከቋንቋ አያልፍም እና በትክክል ትንሣኤው ትርጉም የሚኖረው ደግሞ ኢየሱስ ክርስቶስ ስለ ኃጢአታችን መሞቱንም የሚያረጋግጠው ትንሣኤው መሆኑን እናያለን እና እስቲ በዚህ ላይ አጽኖት ካላቸው አስቼ በዚህ ጉዳይ አልተናገርክም በልብ ያለውን በመጨመር ይህን ሀሳብ እንቋጨው እግዚአብሔር አምላካችን የተባረከ ይሁን እንግዲህ ይሄ ትንሳኤ ኃይል ብለን የምንጠራው ነገር ሰዎችን ሁሉ እግዚአብሔር ያዳንበት ኃይሉ ነው በቅዱሳት መጻሕፍት እንደተገለጠው እንደውም የእግዚአብሔር ትልቅ ኃይል የተገለጠው ኢየሱስ ክርስቶስን ከሙታን በማስነሳት ነው ይላል ሐዋርያው ቅዱስ ጳውሎስ በተለይ በኤፌሶን መልእክት ምራፍ 1 ላይ ኢየሱስ ክርስቶስን ከሙታን ሲያስነሳው ከአለቅነት ከስልጣናት ከሀይላት ከጌትነት ሁሉ በላይ ከፍ ከፍ ሲያደርገውና በቀኙ ሲያስቀምጠው በክርስቶስ በኩል ባደረገው ስራ የብርታቱ ጉልበት ይታያል ይላል ከዚያ ባሻገር ሮሜ ምራፍ 1 ቁጥር 17 ላይም የእግዚአብሔር ኃይል ለማዳን እንደሆነ ይናገራል በወንጌል ውስጥ የተገለጠው በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ላይ የተመሰረተው የወንጌል ስብከት ይሄ ታላቅ የሆነ እግዚአብሔር የማዳን ኃይል የተገለጠበት ትልቅ ኃይል ነው እንግዲህ ስለዚህ ኃይል ሲነገር ቅድም በተደጋጋሚ በሁላችንም እንደተነሳው ከተለያየ ነገር ጋር አንስቶ ወይ ከመስጠት ጋር የሆነ ተግባር ከማድረግ ጋር አያይዞ ብዙ ጊዜ ሲነገር ይሰማል ነገር ግን ሰዎችን ከሞትና ከዘላለም ፍርድ እግዚአብሔር ያዳነበት መሆኑ በልዩነት መታየት አለበት ይሄ ከምን ጋር ተያይዞ ነው ቅድም በተደጋጋሚ እንደተነሳው ጌታችን ኢየሱስ ክርስቶስ ንጹህ መሆኑንና ኃጢአት የሌለበት መሆኑን በተደጋጋሚ አባቱ መስክሯል እንደ ሰው ደካማ ሆኖ ያለፈበት መንገድ ሁሉ ጌታ ያለፈው በእኛ ቦታ ገብቶ ነው እንጂ ምንም በዛ ስፍራ ሊያስቆም የሚችል ነገር ኖሮት አይደለም ለምሳሌ ዮሐንስ ለንስሐ ሰዎችን ሲጠራ ጌታችን ኢየሱስ ለንስሐ ለመጠመቅ ከመጡ ኃጢአተኛ ሰዎች ጋር ኃጢአታቸውን ተረድተው ኃጢአተኛ መሆናቸው ገብቷቸው ለንስሐ ለመጠመቅ ከመጡ ሰዎች ጋር አብረን ነው የቆሙ ስለ አንዱም ሰው እግዚአብሔር ምስክርነት አልሰጠም ብዙ ሰዎች ሲጠመቁ ነበር ሁሉም ሰዎች ያ የንስሐ ጥምቀት የሚገባቸው ናቸው ምክንያቱም ምነኛ ናቸው ኃጢአተኛ ናቸው አንድ ሰው ግን ወደ ወንዙ ለመጠመቅ ሲገባ እግዚአብሔር ከላይ ከሰማያት ድምፅ ተናገረ ያ ጌታችን ኢየሱስ ክርስቶስ ነበር እሱ በሚጠመቅበት ጊዜ የምወደው ልጅ ነው በእርሱ ደስ ይለኛል እርሱን ስሙት የሚል ነገር ተናገረ እንደዚሁ ሁሉ ጌታችን ኢየሱስ ክርስቶስ ወደ ሞት ሲሄድ የሄደበት መንገድ የኛ መንገድ ነው አንዲት የስንዴ ቅንጣት ካልሞተች በቀር ሌሎችን ይዛ አትነሳም ብሏል ጌታ ስለ ትንሣኤውና ስለሚሞትበት ነገር ሲናገር ሞቱ የሞትን ኃይል በመሻር የሞቱትንና በሞት የተሸነፉትን በሙሉ ነፃ አውጥቶ አብሮ የሚነሳ ነበር ማለት ነው ልክ እሱ የትንሣኤ በኩር ሲሆን በኩሩን ተከትሎ ደግሞ የሚነሱ ሌሎች አሉ ማለት ነው እንደዚሁ ጌታ በንጽህናው በዛ መንገድ ውስጥ አለፈ ሞተ አሁንም ሲሞት በጥምቀቱ ጊዜ እንደተናገረው እግዚአብሔር ዝም አላለም። ቅድም አሴ እንዳነሳኸው በጽድቅ ለሚፈርደው ሁሉን ነገር አሳልፎ ሰጠ እግዚአብሔር ኃጢአተኛውን ጻድቅን ሀይልም ጻድቁንም ደሞ አጥያተኛ ነው አይልም ጌታችን ኢየሱስ ክርስቶስ በተለየ አካሉ በዚህ ምድር ላይ ሰው ሆኖ መጥቶ እግዚአብሔር ወልድ ሲመላለስ ፍጹም በሆነ መንገድ ራሱን ለአባቱ አሳልፎ የሰጠ ፍጹም አገልጋይ ነበር ይሄ በዘላለም በስላሴ የተመከረ የተወሰነ የዘላለም የአብ የወልድ የመንፈስ ቅዱስ የዘላለም ምክር ነው ለዚህ ነገር ግን ፍጹም አገልጋይ በመሆን ራሱን አሳልፎ ነበር የሰጠው እግዚአብሔር ጻድቅ አምላክ ስለሆነ የጻድቅን መሞት አልፈለግም። ለጻድቁ አረጋገጠለት ፍርዱን ሰጠለት ማለት ነው ይሄ ታላቅ ኃይል በንጽህና ምክንያት የተገለጠ ኃይል ነው ይሄ ደግሞ የመለኮት ኃይል ነው የመለኮት ንጽህና ነው ሰው በራሱ ጥረት ያገኘው ንጽህና አይደለም ይሄ የጌታችን የኢየሱስ ክርስቶስን ንጽህና ተከትሎ እግዚአብሔር ሙታንን ያዳነበት ኃይል ነው በመቃብር ያሉትን ሰዎች ለምሳሌ ቅድም ስንነጋገር በቀድሞ በነበረው ውይይታችንም ላይ የእኛ ህይወት የጀመር ነው ባዶ መቃብርን ከማየት ነው መቃብራችን ተከፍተዋል በመቃብር ውስጥ አደለንም አለ ይሄን ያደረገው የእግዚአብሔር ኃይል ነው በሌላ አይነት ነገር አደለም ሄዳን የእግዚአብሔር ኃይል ሲገለጥ የእኛን መቃብር ባዶ አደረገው እኛን ከመቃብር አወጣን ሞት የሚባለውን ነገር ከእኛ ላይ ጣለልን ስለዚህ አሁንም ለጌታችን ለኢየሱስ ክርስቶስ ስለ ጽድቁ እግዚአብሔር በመሰከረው ልክ በዛ ጽድቅ ነው እኛን እግዚአብሔር የተቀበለን ያ ጌታችን ኢየሱስ ክርስቶስን ከሞታን ያስነሳው ኃይል ነው እኛን ያዳንን ሰው በራሱ ኃይል መዳን አይችልም ሰው በራሱ ኃይል ከሞት መላቀቅ አይችልም ሞትን ማሸነፍ አይችልም ይሄ በጌታችን በኢየሱስ ክርስቶስ የተገለጠው የትንሣኤ ኃይል ግን የሞተውን ሰው ህይወት ሊሰጠው ይችላል በመቃብር የወደቀውን ሰው ሊያነሳውና ህይወት ሊሰጠው ይችላል ሰው በራሱ መዳን አይችልም እግዚአብሔር ነው የሚያድነው ማዳን የሚችለው እግዚአብሔር ደግሞ ለማዳን ያልተቆጠበ ታላቅ ኃይሉ በተደጋጋሚ እንደሚባለው እግዚአብሔር ሰማያትን ከሰራበት የተለያዩ ፍጥረታትን ካበጀበት ነገሮችን ካከናወነበት የበለጠ ታላቅ ኃይሉን የተጠቀመው ሰዎችን ለማዳን ነው ይሄ በትንሣኤ በኩል የተገለጠው ታላቅ ኃይል እኛን ከዘላለም ሞት ወደ ዘላለም ህይወት አምጥቶናል ይሄ ደግሞ በምን ተገልጧል በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ለዚህ ነው ሞትና ትንሣኤው ላይ ትኩረት አድርጎ የሚሰበከው ሞት በጌታችን በኢየሱስ ክርስቶስ ሞት ተሸንፏል ሞት መሸነፉን ደግሞ የእግዚአብሔር ኃይል ጌታችን ኢየሱስ ክርስቶስን ከሙታን ሲያስነሳው የእግዚአብሔር ታላቅ ኃይል ተገልጧል በራሱ በዚህ አቅጣጫ ደግሞ አንዳንዴ ጌታችን ኢየሱስ ክርስቶስን እግዚአብሔር አስነሳው ተብሎ ሲነገር ራሱ ጌታችን ኢየሱስ ክርስቶስ መለኮት አደል እንዴ እግዚአብሔር አደል እንዴ እንዴት እግዚአብሔር አስነሳው ብለን እንላለን ብሎ ሀሳብ የሚያነሱ ሰዎች አይጥፉ ጌታን ወልድን ከአብ ያሳነሰና መጽሐፍ ቅዱስ ባነሰ መንገድ ወልድ የጠራ ጠራ እየመሰላቸው ነገር ግን ጌታችን ኢየሱስ ክርስቶስ ሰው ሆኖ ወደዚህ ዓለም የመጣው ሰዎችን ለማዳን ፍጹም በሆነ መንገድ ለኃጢያተኛ ቤዛ ለመሆን ራሱን ለእግዚአብሔር አሳልፎ በመስጠት የተገለጠ ስለሆነ ይሄንን ንጽህና እግዚአብሔር በማረጋገጡ ታላቅ የማዳን የእግዚአብሔር ኃይል ተገልጧል ይሄም ኃይል ደግሞ ለእኛ መዳኛ ሆኖልናል ስለዚህ ይሄ ኃይል የማያድነው ኃጢአተኛ የለም ይሄ ኃይል ከኃጢአት ነፃ የማያደርገው ሰው የለም የትኛውም ማጥያት ውስጥ ያለ ሰው ቢኖር በዚህ ሀይል ከሞት ከኃጢአት ከዘላለም ፍርድ መዳን ይቻላል እግዚአብሔር ይመስገን ክብር ለአምላካችን ይሁን እግዚአብሔር ይመስገን እንግዲህ የትንሣኤው ኃይል ቅድስና ሆነው ንጽህና ሆነው ጌታችን መድኃኒታችን ኢየሱስ ከሙታን በመነሳቱ ደግሞ ክርስቶስነቱ የእግዚአብሔር ልጅነቱ የተረጋገጠው የሚለው ነጥብ ላይ ነው እንግዲህ ትኩረት ያደረግ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የሞተው ሞት ለኃጢአተኞች የተከፈለ ዋጋ መሆኑን ያረጋግጠው ትንሳኤው ነው ያ ማለት ክርስቶስ ከሙታን ባይነሳ ኖሮ ሞቱ በግራና በቀኝ እንደነበሩት ሰዎች ሞት ይሆን ነበር ዛሬም በየቤተ እምነቱ ጓሮ እንደቀበርናቸው ወይም እንደተቀበሩት ሰዎች ሞት ይሆን ነበር ትንሳኤው ግን ይሄንን የክርስቶስን ንጹህነት የእግዚአብሔር ልጅነት አረጋግጧል ስለዚህ ቅድስናውን የእግዚአብሔር ልጅነቱን ክርስቶስነቱን ነው ያረጋገጠው ማለት ነው ወደ ቀጣዩ ጥያቄና ውይይት ከማለፋችን በፊት ከዚሁ ጋር በተያያዥነት አንድ ነገር በደንብ ማስመር ያስፈልጋል ለምሳሌ አላዛር ተነስተዋል ነጣቢታ ተነስተዋል በብሉይ ሞነ በአዲስ ኪዳን በእግዚአብሔር ሀይል ከመቃብር በላይ የሆኑ ሰዎችን ታሪክ እናያለን ጌታ ኢየሱስ ክርስቶስ ከሙታን በተነሳበት እለት እንኳ ብዙዎች ከመቃብር ወጥተው ወደ ከተማ እንደገቡ ወንጌል ይነግረናል ከዚህ የተነሳ ሞት የተሸነፈበትን ወይም ደግሞ በትንሣኤ እንደገና በምድር ላይ ሰው ሆኖ የተንቀሳቀሰበትን ሰፊ ታሪክ እናያለን እና ከኔ ሰዎች ትንሣኤ የክርስቶስን ትንሳኤ የሚለየው ምንድን ነው ብሎ ማሰብም መልካም ነው እነዚህ ሰዎች ተነስተዋል ከሞት ነው የተነሱት የእግዚአብሔር ሀይል ታይቶባቸዋል ምናልባትም ደግሞ የሞተባቸውን ሰው ምክንያት በማድረግ ሀዘን የነበረባቸውን ሰዎች ልብ ጠግኗል ለምሳሌ አላዛር መነሳት የእህቶቹ ልብ ይደግፋል ጎረቤቱን ያጽናናል ዘመዶቹን ደስ ያሰኛል ታሪኩን በርቀት ለሚሰሙትም እግዚአብሔር ምን እንዳደረገ በክርስቶስ በኩል ሰው እንዲያስብ ምልክት ሆኗል ከዛ ባሻገር ግን አሁን ወደ እስራኤል ብንሄድ አልዛርን አናገኘው አልዛር ተመልሶ አንቀላፍቷል እና ነጣቢታም የሉም። በነ ጴጥሮስ አገልግሎት ከመቃብር የወጡ ሰዎች በነ ጳውሎስም አገልግሎት እንዲሁ ከሞት የተነሱ ሰዎች የሉም። እና የኢየሱስ ክርስቶስን ትንሣኤ በኤልሳ አጥንት ከዳነው ሰው ጋር ባብሉይ ኪዳን ዘመን ከሞት ከተነሱት ጋራ አያይዘን እንዳናየው ምክንያቱም እነዚህ ሁሉ ሰዎች እግዚአብሔርን ኃይል ማሳያ ሆነው ለተወሰነ ጊዜ ኖረው እንደ ማንኛውም ሰው እኛ የምንሞተውን አይነት ሞት ሞተዋል ክርስቶስ ግን ዳግመኛ ላይ ሞት ነው ህያው የሆነው ምክንያቱም እሱ ከሙታን ነው የተነሳው ጽድቁ ተረጋግጦ ነው የተነሳው እንደ ቅድስና መንፈስ ነው የተነሳው ስለዚህ ሞት አይገባውም ተብሎ የተነሳ ስለሆነ ጌታ ኢየሱስ ክርስቶስ በማያልፍ የህይወት ሀይል የዚህ ኪዳን ዋስትና ሆኖ ዛሬም አለ ስለዚህ ትንሣኤ ትንሣኤ ስንል ዝም ብሎ ከመቃብር መውጣት መስሎ እንዳይታየን ይህንን ማስተዋል ይኖርብናል ጌታ ኢየሱስ ክርስቶስ ሕያው ነው አሁንም አለ በመካከላችን አለ ወላጆች እንደሌላቸው ልጆች አልተዋችሁም እንዳለ እንዲሁ ደግሞም እስካለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ እንዳለ ይህ ጌታ ዛሬም ከእኛ ጋር አለ እና በሰው ልጅ ታሪክ ውስጥ ረጅም ዘመን ኖረ የሚባለው ማቱሳላ ነው የምርቃት ሁሉ ቁንጮ የሆነው እድሜ እንደ ማቱሳላ ሲባል እንሰማለን 9ቶ69 ዓመት እንደኖረ መጽሐፍ ቅዱስ ይነግረናል ግን ከማቱሳላ ዘለግ ያለ እድሜ ያለው ደግሞም ለዘላለም የሚኖር ተገኝቷል ማለት ነው ምክንያቱም በማያልፍ የህይወት ኃይል ኢየሱስ ክርስቶስ ከሙታን ከተነሳ የ2000 ዓመት ተቆጥሯል ከልደቱ ጀምሮ ስንቆጥር ስለዚህ ለዘላለምም ደግሞ ይኖራል እብራውያን ላይ እንደተጻፈው ኢየሱስ ትናንትናም ዛሬም እስከ ዘላለም ያው ነው እንደሚል ራእይ አንድም ላይ የነበረው ያለና የሚመጣ ተብሎ እንደተገለጠለት በማያልፍ የህይወት ሀይል ነው ጌታ ያለው ስለዚህ ይሄ ጌታ ትንሣኤው እንደ ሌሎች ትንሣኤ አይደለም በማያልፍ የህይወት ሀይል የሚኖር ሀያው ሆኖ የሚኖር ዳግመኛ ላይደክም ላይሞት ላይራብ ላይጠማ የስበት ሀይል ላይይዘው የተዘጋበር ላያቆመው ግድግዳ ላይ ሸፍነው በተዘጋ ቤት ገብቶ ሰላም ለእናንተ ይሁን ብሎ እጆቹን ማሳየት የቻለ ህይወትን የሚሰጥ መንፈስ የተባለለት ያው አምላክ ነው አምላካችን ክብር ለስሙ ይሁን በእውነት እግዚአብሔር ይባረክ ጌታ ኢየሱስ ክርስቶስን ከሙታን በማስነሳቱ ጽድቁን በማረጋገጡ እሱ የተቀበለው መከራና ሞት ለእኛ ተቆጥሮ እኛ ከሞት ከሞትና ከመከራ እንድናመልጥ እግዚአብሔር ስለመወሰኑ እግዚአብሔር ሊመሰገን ይገባዋል ስለዚህ የትንሣኤው ኃይል ንጽህናው ነው ኢየሱስ ክርስቶስ ቅዱስ ነው ኢየሱስ ክርስቶስ ነው ኢየሱስ የሕያው እግዚአብሔር ልጅ ነው ሞትን ድል ነስቷል በቅድስናው ኃይል ክብርና ምስጋና ለስሙ ይሁን እግዚአብሔር ይመስገን ወደ ሌላው ጥያቄ ደግሞ እንሻገራለን